አቶ ለማ መገርሳ ማናቸው። አቶ ለማ መገርሳ የተወለዱት በ1911 1962 ዓ.ም በኦሮሚያ ክልል በምዕራብ ወለጋ ባሁኑ አጠራር ሆሮ ጉድሩ ውስጥ በመተገኝ ጉደያ ቢላ በመተባል ወረዳ አካባቢ ነው። በከፍተኛ ትምህርት ዝግጅታቸውን በፖለቲካ ሳይንስና ዓለም አቀፍ ግንኙነት የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ ቀጥሎም የማስተርስ ዲግሪያቸውን በዓለም አቀፍ ግንኙነት ትምህርት መስክ ከተመሳሳይ ዩኒቨርሲቲ ተቀብለዋል። አሁን ላይ ደግሞ በሰላምና ጸጥታ የትምህርት መስክ የዶክትሬት ዲግሪ የጥናት ጽሑፋቸውን አጠናቀው በማስገባት የመጨረሻውን የዲፌንስ ፕሮግራም በመጠባበቅ ላይ ይገኛሉ። ከዚህ በተጨማሪም በወርሃ ነሐሴ መባቻ 2010 ዓ.ም ተመረጠ የክብር ዶክትሬት ማዕረግ ከጅማ ዩኒቨርሲቲ ተበርክቶላቸዋል። በስራው ዓለምም ከዚህ ቀደም የኦሮሚያ ክልል የጸጥታ ዘርፍ ኃላፊ፣ በፌደራል የኦሮሚያ ክልል የደህንነት ኃላፊ፣ የጨፌ ኦሮሚያ አፈጉባኤ እንዲሁም ከ2008 ዓ.ም ተመረጠ አዲስ አመት መጀመሪያ አንስቶ የኦህዴድ ሊቀመንበርና የኦሮሚያ ክልል ፕሬዝዳንት ሆኖ በመመረጥ እያገለገሉ መሆናቸው ይታወሳል። አቶ ለማ ቀደም ባሉት የሥራ ጊዜያቶች በርካታ ውጣውረድ ውስጥ ሆነው በሀገሪቱ ጎልቶ የወጣውንና ትልቅ አድናቆት የተቸረውን ቲም ለማ የሚባለውን ቡድን ለመመስረትም ጉልህ ሚናቸው የተወጡ ሲሆን ቡድኑንም የኢትዮጵያ ትልቁ የለውጥ ኃይል ሆኖ ከፍ ማለት ችሏል። አቶ ለማ መገርሳ እስካሁን ድረስ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር እንዲሁም ከየካቲት 15 2010 ጀምሮ ደግሞ የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ምክትል ሊቀመንበር በመሆን በማገልገል ላይ ይገኛሉ። የኦሮሚያ ክልል ርዕሰ መስተዳደር ሆኖ ሳለም በርካታ ጉልህ ሚናዎችን በማሳካት ውጤታማ መሆን ችለዋል። ከነዚህ ስኬቶቻቸው የሚከተሉት ለአብነት መጥቀስ ይቻላል። በለውጡ የመጀመሪያ ምዕራፍ ላይ በኦሮሚያ ክልል ጉዳዮች ላይ የፌደራል ፖሊስ ጣልቃ እንዳይገባ በማለት ህገ መንግስት እንዲከበርና ክልሉም ህገ መንግስታዊ መብቱ እንዲከበር ሲሉ ጥሪያቸውን አቀረበዋል። በዚህም በክልሉ ይደረጉ የነበሩ ተደጋጋሚ ሰልፎችን ለመቆጣጠር በሚል ያላግባብ ሲደረግ የነበረውን ወታደራዊ ጣልቃ ገብነት ማስቆም ችለዋል። ደንብንና መመሪያን ያልተከተሉ እንዲሁም ለክልሉ በማይጠቅሙ የኢንቨስትመንት ፕሮጀክቶች ላይ እርምጃም ወስደዋል። በዚህ አይነት ስራ ላይ ተሰማሩ ብዙ ግለሰቦች የስራ ፈቃዳቸው እንዲቋረጥ ማድረገዋል። ጎን ለጎንም በክልሉ የነበሩ ብዙ ህገወጥ የማዕድን አውጪ ካምፓኒዎች እንዲዘጉ ጉልህ ሚናን ተጫውተዋል። የሀገሪቱንም ሆነ የክልሉን የነበረውን የፓርቲ ባህል እንዲቀየር ከፍ ያለ ጥረት አድርገዋል ብሎም መሬት ላይ እንዲወርድ ደጋግመው በየመድረኩ ሲወተውቱ ከርመዋል። ለዚህም እንደ ምሳሌ በአንድ መድረክ የፖለቲካ ባህላችን የታመመ ነው፣ እያፈረሰን ያለው ይህ የፖለቲካ ባህላችን ነው፣ በመካከላችን ያለው ጥላቻና መጠፋፋት አንዳችን በሌላችን ላይ የምናደርገው ዘመቻ መቆም አለበት፣ እንሰባሰባለን፣ እናጨበጭባለን፣ አብረን እንዘፍናለን፣ ቆይተን ግን አንዳችን በአንዳችን ላይ እንዞራለን፣ በዚህም አንለያይም ወይም አናበቃም፣ እንጠፋፋለን፣ በዚህ ውስጥ ሁላችንም አለንበት። ለዚች ሀገር ለአንድ አመትና ለአንድ ቀን አይደለም ለአንድ ሰዓትም ቢሆን ዋጋ የከፈለ ሰው ክብር ሊኖረው ይገባል። እኛ ሀገር እድሜውን በሙሉ መስዋዕት ያደረገ ሰው ክብር ይሰጣዋል። ስንዞርበት ለውለታው ክብር ሳንሰጥ ኑሮውን ህይወቱንና ሁለመናውን እናመሰነቃቅላለን። ይህ ነው የኛ ሀገር የፖለቲካ ባህል። ይህ ነው ከውስጣችን መውጣት ያልቻለ መርዝ። እንዲህ እየተጎዳዳን እንዲህ እየተጠፋፋን የት ልንደርስ ይቻለናል? የትስ ያደርሰናል? ያሉትን መጥቀስ ይቻላል። ስልጣን ለሀገርና ህዝብ ማገልገያ እንጂ የግለሰብ መጠቀሚያ ወይም መገልገያ አይደለም። ስልጣን ለህዝብ ጥቅም መሆን ካልቻለ ገደል ይግባ የሚለው አቋማቸውን በተደጋጋሚ የገለጹ ሲሆን ይህም እምነታቸውንም የነበራቸውን ስልጣን አሳልፈው በመስጠት ዶክተር አብይ ወደፊት እንዲመጡ በማድረግ ለሀገርና ለዓለም በተግባር አሳይተዋል። ሌላው እንደ ሀገርም ሆነ የኦሮሞን ህዝብ ጥቅም ለማስጠበቅ የሚበጀውና የተሻለው መንገድ ከሌሎች ወንድም ህዝቦች ወይም ብሔሮች ጋር ተግባብቶና ተባብሮ መጓዝ መሆኑን በተግባር አሳይተዋል። ለምሳሌም የኦሮሞንና የአማራን ጥምረት ወደ ተሻለ ደረጃ ከፍ አድርገው ወደ ነበረበት ገጽ መመለስ ችለዋል። በባህር ዳር በነበረው የትስስር መድረክ ላይም ማናችንም ልንክደውና ልንለውጠው የማንችለው ለዘመናት የተገነባ ማንነትና አንድነት አለን፣ በሆነ አጋጣሚ ሊፈርስ የማይችል ነው። ኢትዮጵያዊነት ሰርገኛ ጤፍ ነው፣ አብሮ የሚበጠር፣ አብሮ የሚፈጭ፣ አብሮ የሚበላ ነው። ኢትዮጵያውያን መኖር ብቻ አይደለም አብረው ተጋግረው ሞትንም የተጋራን ህዝቦች ነን። አጽማችን አንድ ላይ የተቀበረ፣ ደማችን አንድ ላይ የፈሰሰ ህዝቦች ነን።
እነት ነው ያለፈው ታሪክ የሁላችንም ታሪክ ነው በጎም ይሁን መጥፎ የራሳችን ታሪክ ነው እንደ ታሪክነቱ መቀመጥ አለበት ከትላንቱ ታሪክ ለዛሬ ማስተማሪያ የሚሆን ካለ ደግሞ ወስደልን ማርበት የተበላሸ ታሪክ ካለ ዛሬ ለማስተካከል እንጠቀምበታለን ወደ ኋላ ያያየን ወደፊት መሄድ አንችልም በማለት ትኩረት ሰጥተው ለህዝቦች አንድነትና ለሀገር መጻይ ብልጽግና ያላቸውን ጠቃሚ ፖለቲካዊ አቋም ከፍ አድርገው ማንጸባረቅ ችለዋል በዘመነ ኢሃዲግ ባልተለመደ መልኩ አንዱን የኦሮሚያ ፕሬዝዳንት ሌላው የኢትዮጵያስ በጋራ እንዲወደው ማድረግ ችለዋል ኢትዮጵያዊነት ውስጥም ኦሮሞነት በኦሮሞነት ውስጥም ኢትዮጵያዊነት እንዴት ተሳስሮ እንደሚገኝ በግልጽ አመላክተዋል ለዚህ እንደማሳያ ከጅጅጋ እስከ መቀሌ ከባህር ዳር እስከ ሐዋሳ ወዘተ በመጓዝ ሁሉም የኢትዮጵያ አመራሮች የሁሉም ኢትዮጵያውያን እንደሆኑ በተግባር ማሳየት ችለዋል ወደ ባህር ዳርን በመጓዝ የወደደውን ኢትዮጵያዊ ህዝብ በአካል አግኝተው አክብሮታቸውን በመግለጽ አጋርነታቸውን ማሳየት ከመቻላቸውን ባሻገር ለኦሮሞ ህዝብ የሚታገሉ ቡድኖችም ሆኑ ግለሰቦች በሰላማዊ መንገድ ወደ እናት ሀገራቸው ዘልቀው እንዲሰሩ ቀረበው በመመካከር ከስምምነት በመድረስም ተግባራዊ እንዲሆን የድርሻቸውን ከፍ ያላስተዋጽኦ ማበርከት ችለዋል እንግዳ በሆነና ባልተለመደ ሁኔታ በኦሮሚያ ክልል ውስጥ ያሉ የተለያዩ ፓርቲዎች የኦሮሞን ህዝብ ጥቅምና ፍላጎት እንዲያስቀድሙ አበክረው በመነጋገር ለስኬቱ አለ የማይባል ጥረት አድርገዋል በተወሰነ መልኩም ቢሆን ተሳክቶላቸዋል የኦዴፓና ደረጃጀት ከጓዶቻቸው ጋር በጋራ በመሆን ከመሰረቱ መቀየር ችለዋል ኦዴፓ ተቀጽላና ተገቢላል ሆነ ፍላጎት አገልጋይ ከመሆንና ከአጎብዳጅነት ተላቆ ለኦሮሞ ህዝብ ተቆርቋሪና አገልጋይ እንዲሆንም አድርገው መቀየር ችለዋል ከሌላው ክልል በተሻለ ሁኔታ በክልሉ ውስጥ ከወረዳ መዋቅር ድረስ የሚገኙ የቀድሞ ባለስልጣናት በአዳዲስ አመራሮች ተተክተዋል በአጠቃላይ የኦሮሞ ሹማምንቶች አለቃ የኦሮሞ ህዝብ እንደሆነ በአደባባይ ማሳየት ችለዋል በአዲሱ ካቢኔያቸው አማካኝነት የክልሉ ህዝብ የሚያነሳቸውን ጥያቄዎች መመለስ እንዲያስችል የ10 አመት ስትራቴጂካዊ እቅድ ነድፈዋል የህዝብን ሁለንተናዊ ችግር መሸከም የሚያስችል ቁመናና ተተኪ አመራር ለመፍጠር ሲባል እቅድ አዘጋጅተዋል በኦሮሚያ ክልል ባሁን ወቅት ከ6 ሚሊዮን በላይ ስራ አጥ ወጣቶች ሲኖሩ ከነዚህ መካከል በሳቸው አዲሱ አመራር 2 ሚሊዮን ለሚሆኑ ወጣቶች የስራ አድል መፍጠርም ችለዋል የተቀሩትን ወደ 4 ሚሊዮን የሚጠጉ ወጣቶች ወደ ስራ ለማስገባትም የኦሮሞ የኢኮኖሚ አብዮት በሚል ከፍተኛ የኢኮኖሚ እንቅስቃሴዎችን በዝርዝር ይፋ በማድረግና የክልሉ መንግስት ይህንን የኢኮኖሚ አብዮት በላቀ ፍጥነት እንዲተገብር ከኦሮሚያ ክልላዊ መንግስትና ከኦሮሞ ተወላጅ ባለሀብቶች ጋር በጥምረት ምክር ቤት መስርቶ ወደ እንቅስቃሴ በማስገባት ፕሮጀክቱን እውን ለማድረግ ሌት ተቀን እየተጉም ይገኛሉ ምንጭ ጌጡ ተመስገን